በመተት ነው የታሰረው 30 ብቻው ይላል ወይ ነው ተያዝኩ ይላል የመተት መንፈስ ሰንሰለት ያለው ላይው ላይ ላሳብደው ተልከኝ ነው ይላል አይምሮውን ይሻለው ይላል ዘመኑን ይሻለው ይላል ስራውን ይሻለው ይላል ወጣ ና ቆም ሶዳ ሶስት ግዜ ባይል ጩና እንደም ተጠለ ሁለተኛ የመጨረሻ አውት Jesus ho Eu escuto yake Cantar ata ho Falke falke E fito fagata Melco se asaiñi Eu quando dei que Rase sat kuñe Lekaya sasay chikr kake zimblo manor Chuchaba Hallelujah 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 Jesus ho Ye escuto yake Echinaya ta ho Falke falke Ye fitu fekta Malkus ya sayeni Chupchavais Eike Rase sat kuke Yatane Chikir mkira Zimblo manor Gita de mkira Lekaya sasay Chikir tiyake Manor unsasib Gita te gabi Hallelujah Hallelujah ሰላም ላንተ ይሁን አሜን አሜን ማልበል ስምህ መልካሙ መልካሙ ጥሩ ስም ነው ያለ እንዴት ነበር የሚያረገ አይምሩን ያስጠንቀኛል እሺ የማጣት ስሜት ይስማኛል እሺ በቃ እበድበድ ጭንቀት ሁሌ የሚታየኝ ወደፊት ተስፋ መቁረጥ ነው የሚታየኝ በቃ ማጣት ጭንቀት አይምሩ እበድበድ ይለኛል አይምሩ ጭንቀት ነው የሚስማኝ ከባለቤቴ ጋር ጻፍ ከልጆቼ ጋር በቃ ሁሉ ጭንቃ አሁን ወደ ስራው ስመጣ እየተጨናን እየተጣላን የመጣው ባለቤቴም ልጆቼም አሉ። አለች ባለቤቴ? አለች አዎ እሷ ራሱ በራስ ምታት በቃ ያማታል። ብዙ ነገር ያጣላና ሰላም የለንም። የቱ ጋር ነው ያለሽው? አለች ፍሬዎት የምትባል ልጆቼ ፍሬዎት የሞተው ነገር ውሆ የተቀበረው ኦሆ አሃ ይወጣ ገኘ ኦሆ አሃ አንተ ስትነካው ኦሆ አሃ የሞተው ነገር ኦሆ አሃ የተቀበረው ኦሆ አሃ ይወጣ ገኘ ኦሆ አሃ አንተ ስትነካው ኦሆ አሃ ሃሌሉያ Hallelujah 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 የሞተው ነገር ኦሆ አሃ የተቀበረው ኦሆ እሺ
እሺ ፍሬዎት ክብር ለእግዚአብሔር ይሁን ፍሬዎት አቤት ሰላም ላንቺ ይሁን እግዚአብሔር ይመስገን እንዴት ነበር ባለቤትሽም ያረጋው ያስጨንቀዋል ያነጫነጫዋል ከልጆቹ ጋርም ከቤተሰቡ ጋርም ከራሴ ጋርም በጣም ብዙ ጸብ ነው ብዙ ነጫነጫ ተው እግዚአብሔርን አመስግን ተው ሁሉ ነገር ይቅር ስጋዊ ቀርቶ እግዚአብሔር ቤት ሂድለዋለሁ ግን ሻይለኝም ያበሳጫዋል ከስራ ስራ መስራት አይወድም አብዛኛውን ጊዜ ቤት ተቀምጦብኝ ነው ያለው ከአመት አመት ከስንት አንዴ ቢሰራ ነው እኔ መለወጥ እችላለሁ መስራት የምፈልግ ሰው ነኝ አንተ ነህ ያስከኝ አንተ ባንተ ነው ብዙ ነገር የሆንኩት ዛሬ ሰርቼ እንዳላድር ያደረከኝ አንተ ነህ እንስራ እንለወጥ ሰው እንሁን እኔ እኮ ገንዘብ አይደለም የምፈልገው ያንተ ጤንነት ነው የምፈልገው ብቻ ሰርተ ልጆቻችን እናሳድግ እኔ ብዙ ካንተ የምፈልገው ነገር ተው ይለዋለሁ ግን አይሰማኝም ይነጫነጫል መልሶ ደግሞ ጭንቅላቱን ይመታል በጣም ይመታል በጣም ነው የሚመታው ጭንቅላቱን በቃ ይመታል አናቱን ነው የሚመታው በጣም በጣም ካቀም ካቅሜ በላይ ነው የሆነብኝ ሰዓት ነው የሆነብኝ እሱ በሆነበት ሰዓት የሆነ ነገር ያረጋኛል ወይ ልጆቼን ይገልብኝ ይሁን እኔን ይገለኝ ይሁን በቃ እየፈራሁኝ እስካለው ድረስ ያው 10 አመት ሞላ ከሱ ጋር ስኖር ግን እየተሳቀኩኝ እንደባል ሳይሆን ባዩ እየተሳቀኩኝ እንደጠላት ይሁን በሁለት እጁ ነው የሚመታው ራሱ አናቱ በሁለት እጁ ነው የሚመታው ያው ዳሉ ይጮሃል ለሊት ራሱ የሚጮህበት ቀን አለ የሚያብድበት ቀን አለ ይጮሃል ደንቅጨ ከዛ መንኩ ብየ ደንቅጨ ታነስ ብየ ሳስከሰከሱ አፈነኝ የሆነ ነገር አስደነገጠኝ የሆነ ነገር ያደረገኝ ያፈነኛል አፍንጨኝ ይለኛል የሆነ ታዲያ አሁን የናዝሬቱ ኢየሱስ በአንድ ደቂቃውስ ፈታው ምን ትያለሽ አመሰግናለሁ ኢየሱስ ጌታ ነው እነት አምላክ ምስጋና ይድረሰ ምንም ሚሳነው ነገር የለም እነቴ ነው ህይወቴ ሁሉ ተበላሽ አንድ ቀን ለውጥ የለኝ ማሰራመት እኔ በትንሽ ገንዘብ ነው የምኖረው ማስቲካ ሸጬ የምኖር ብተዳደር ሰው ነኝ እንዴ ደለበስኩት እግዚአብሔር ክብር ለእግዚአብሔር ክብር ፍሬዎት ማስቲካንም ሸጠው ልጆቼ ግን አንድ ቀን ተርበው አቅም 10 አመት ሙሉ እየመገብኳለሁኝ ወዳንቺ ታዲያ ጌታ በመምጣቱ ምን ይሰማሻል? ምስጋና ይድረሰው ለሱ ምን ሚሳነው ነገር የለም ሁሌ አመሰግናለሁ። ሁሌም ለሱ ሚሳነው ነገር የለም ጌታ መልካሙን በቤትሽ እንደስሙ መልካም ያደርጋዋል። አሜን አሜን። እስቲ በቃ ይቅርታ አርገላለሁ ወይ ቅፍ አርጊው እስቲ። ይቅርታ አረግለታል ሁሌም ወዳለሁ። ቅፍ አርገሽ የሞተው ነገር ኦሆ አሃ የተቀበረው ኦሆ አሃ ህይወት አገኘ ኦሆ አሃ አንተ ስትነካው ኦሆ አልጭብጨባው የሞተው ነገር ኦሆ አሃ የተቀበረው ኦሆ አሃ ህይወት አገኘ ኦሆ አሃ አንተ ስትነካው ኦሆ አሃ Hallelujah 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 እግዚአብሔር ሰው ጾም ጸሎት ይጄ ነው የመጣሁት ከሰኞ ጀምሬ እየጾምኩ ዛሬ እስከ አርብ እስከ ሮብ ልጾም ነበር ባለቤቴ እስከ አርብ አድርገው ጾም ጸሎት ያዝና ለምን ብላይ ነው ይሄው እግዚአብሔር በሱ እርዳታ ሰምቶኛል ሰማይን በየትናንትም ጸልያለሁ አሁንም ከሰኞ ጀምሮ መልካሙ እስከ አርብ ድረስ በቃ አርብ ስመጣ ጌታ ይፈታኛል በቤተሰቦቼን እንቆቅልሽ ይፈታል ብሎ እንግዲህ ባላቸው በጣም ከባድ ችግር ሁለት በሁለት እጁ ጭንቅላቱን ይደብድባል ለሊት እንደብድ ያርጓል ይጮሃል እንደሰማችሁት ነገር ግን ጾም ጸሎት ይዞ መጣ ለመፈታት ኢየሱስስ ለይቶ ደረሰለት
ለመልካም ለደረሰ ላንቺ ይደርሳል የሞተው ነገር ኦሆ አሃ የተቀበረው ኦሆ አሃ ይወታገኘ ኦሆ አሃ አንተ ስትነካው ጆቼንም ባለቤቴንም ቀባኝ ጸልይልኝ ነው የምትለቀኝ እንጂ ካልጸልይልኝ ካልቀባህልኝ ፈውሰን በቃ እስከ ልጆቼ እስከ ባለቤቴ ባለቤቴም ያማታ ራሴን ጨጓራዬን ትላለች ወገቤን በቃ ጸልይልኝ ነው እዚህ ጋር እዚህ ጋር በርከክ በሃዘ ችግሬ ጊዜ አይዞ ባይደራሽ አጋዤ ስጠራ ፍጥነ የምደስ ሳንባም ባዬን ምታቤ አቤቱ እንዳንተ ማነው ወዳጄ እንዳንተ ማነው አቤቱ እንዳንተ ማነው ኢየሱስ እንዳንተ ማነው በሃዘ ችግሬ ጊዜ አይዞ ባይደራሽ አጋዤ ስጠራ ፈጥነ የምደርስ ሳንባ ባዬን ምታቤ አቤቱ እንዳንተ ማነው ጌታዬ እንዳንተ ማነው አቤቱ እንዳንተ ማነው ወዳጄ እንዳንተ ማነው በሃዘ ችግሬ ጊዜ አይዞ ባይደራሽ አጋዤ ስጠራ ፈጥነ የምትደርስ ሳንባ ባዬን ምታቤ አቤቱ እንዳንተ ማነው ጌታዬ እንዳንተ ማነው እሺ ኦርቶዶክስ ነሽ ኦርቶዶክስ ኦርቶዶክሶችን እኔ በጣም ነው የምወደው ማከብረው እኔ ምለውን ንስሐ ትገባላችሁ ከጌታ ጋር ክብር ለእግዚአብሔር ይሁን እኔም ብለውን ትላላችሁ ጌታ ሆይ በሉ እስቲ ጌታ ሆይ እንወድሃለን እንወድሃለን እናመሰግናለን እናመሰግናለን ዛሬ ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ የሕይወቴ አዳኝና ጌታ አድርጌ በልቤ አነክሳሃለሁ አነክሳሃለሁ በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ አሜን ሰይጣንን ክጄዋለሁ ጌታ ኢየሱስን ተቀብያለሁ አሜን ይሄ ልጅ ቢዋጋው መንፈስ አለና እቺኛው የምን መድኃኒት ነች መጽሐፍ ቅዱስ ነች እቺ አዎ የክርስቶስ መጽሐፍ እ መጽሐፍ ቅዱስ ነች እቺ ለተለያየ ነገር ቡዳ እንዳይመጣ ሰላት ቃል አንዳንድ ጊዜ ለቡዳ ለምናምን ተብሎ የሚደረጉ ለቡዳ መባንን ለምናምን ተብሎ የሚሸጡ ነገሮች አሉ። እና እነዛ ነገሮች አንዳንዶቹ አጣቆትም አንዳንዶቹ ጽሁፎች አሉበት በተለያየ ነገር ይጻፉ ግዕዝ የሚመስሉ ጽሁፎች አ ለከነ በር ከፍቶ ለሊት ሊወጣ እሷ ነች ደንግጣ ያዘችው በር እንደዚህ ዛሬ በኢየሱስ ስም ይሄ ልጅ ነጻ ይወጣ አሜን እርግማን ሰበርኩኝ አሜን መጽሐፍ ቅዱስ ይሄ ነው ይሄን የሚያክል መጽሐፍ ቅዱስ እንደዚህ አይሆንም ተውላችሁ
እሺ አባት ወይ በኢየሱስ ስም አይምሮ ይፈወስ አሜን ከዚህ ልጅ ላይ እርግማን ይሰበር አሜን ጭንገፋ የተለያየ የስጣን አስተራር ከላዩ ላይ በኢየሱስ ስም አንስቻለሁ አሜን አሜን ማን ነው ስሙ አዶንያስ ክብር ለእግዚአብሔር ይሁን ሃሌሉያ በኢየሱስም ባርክ ያለው እርግማን ሰበርኩ ፍጹም ነጻ ይወጡ ጌታ ወይ ጤናዋ ሁሉ ፍጹም ነጻ ይወጣ እሺ ሁለት እጅሽን ዘርጊው ገምይስ አዎ ቃል አሁን ልጅ ጻፍኝ ወይንሽ በኢየሱስ ክርስቶስ ጥፋ ከህይወቷ በኢየሱስ ስም እና ስልጣን በሽታ ከጥርሷ ላይ ከሰውነቷ ላይ ሁሉ ቀለጥ ራስ ምታት ሁሉ እንዲወገድ አዝዣለሁ አሜን በቃ ተፈውሰሻል አገልግሎት ዘመንን ከፍ ያርገው አሜን እግዚአብሔር በላይ በላይ ቀብቶ ይቀባ አሜን እንደናንተ አይነት ሰዎች መኖራችን እኛ ያጋንንት መንፈስ መጫወቻ የመጥፎ መንፈስ መጫወቻ አንሆንም አሜን እግዚአብሔር ያቆያችሁ እድሜና ጤናችሁን ረጅም ለማያቀው ብዙ ሰው ይሰጣችኋል ለሚያቀው ግን እግዚአብሔር እንደዚህ ያቆማችኋል አሜን አብቶ በላይ በላይ እድሜና ዘመናችሁን ያቆየው አሜን ክብር ለእግዚአብሔር ክብር ለኢየሱስ ክርስቶስ እሺ እኛ ምን ንስገር ለጌታ ነው ክብር የሚገባ ክብር ለማን ነው የሚገባ ፓርትነር ለምትሆኑ በተለይ በአሜሪካ ላላችሁ በኢትዮጵያም ላላችሁ ጾታ የሰጣችሁ እባካችሁ ስልካችሁን አብራችሁ በመታየት በሆሊ ስፒሪት ቲቪ ላይ በመታየት ዩቲዩብ ላይ በመታየት ቴሌቪዥን ላይ በመታየት ስማችሁን አስመዝግቡ ስለዚህ በየሁለት ወሩ በወር ከ15 ቀን የፓርትነር ጸሎት አለ እዛ ላይ ጸልይላችኋለሁ በውጭ ሀገር ያላችሁ ደግሞ በዋትስአፕ በስልክ በቫይበር ስልካችሁን ካስቀመጣችሁ በአንድ ወር በወር ከ15 ቀን ከኔ ጋር በስልክ ቀጥታ መገናኘት ትችላላችሁ ስለዚህ እጸልይላችኋለሁኝ በቀጥታ በስልክ ፓርትነር ይሆኑ ከኛ ጋር በዚህ ስራ የሚተባበሩ በአጠቃላይ አብረናችሁ እንሆናለን ና እጸልይላችኋለሁ ዛሬ ደስታችን ቀን ነው ለብዙ ጊዜ እንግዲህ ባለፈው በቴሌቪዥን በሆሊ ስፒሪት ቲቪ ላይ ስናገር እንደነበረ እንግዲህ በጣም በቸርቻችን ላይ ያለ ነው በህንፃ ላይ ነው 1250 ካሬ ነው ህንፃው እና ከ1000 ካሬ በላይ የሚሆን ስፋት አለው ነገር ግን በጣም በርካታ ህዝብ መጥቶብን ክራውድድ ነበር በጣም በጭንቀት ላይ ነበርን አይታችሁ ከሆነ አሳይቻቸዋለሁኝ በ ደረጃው ሁሉ ህዝብ ውስጡ ህዝብ ውጪ ህዝብ አንድ ጊዜ ከ8000 በላይ የሚሆን ከ8 እስከ 10000 የሚሆን ህዝብ መልሰናል በጣም በርካታ ህዝብ መጥቶብን ስለዚህ ይሄንን በመላው ዓለም ላይ ያላችሁ በየትኛው ማገር ላይ በካናዳ በአሜሪካ በአውሮፓ በአረብ ሀገር ያላችሁ በኢትዮጵያ ያላችሁ ሁላችሁም ልዑል እግዚአብሔር ይባርካችሁ እኛ በተለይ 1500 ሰው ማለት ነው አንድ ሰው 10000 ብር ቢሰጥ በትንሹ መስራት እንችላለን ያለ ምንም ነገር ያለ ምንም እዳ በቶሎ መስራትና መጨረስ እንችላለን ማለት ነው ስለዚህ ይሄንን መስጠት የምትችሉ 10000 እና ከዛ በላይ መስጠት የምትችሉ 50000 100000 መስጠት የምትችሉ ለእግዚአብሔር ቤት ያለውን ነገር ብላችሁ በቃ ለእግዚአብሔር ቤት ዘር መዝራት ፈልጋለሁ የምትሉ እናንተ እግዚአብሔር ይባርካችሁ እንደገና ዝቅ ብላችሁ 5000 ሆነ 3000 1000 500 ብርም 100 ብርም በውስጣችሁ የተቀመጠ ለእግዚአብሔር ቤት ዘር ሰራለሁ መታሰቢያን አድርጋለሁ የምትሉ ምክንያቱም ይሄንን ስራ ሰርተን ብዙ ህዝብ የሚጠቀምበት ነው የታመሙ ሰዎች በእስራት የተያዙ በብደት የተያዙ በጣም በርካታ ሰዎች የሞቱ የተነሱበት ቸርች ነውና ይሄንን ቸርች ይሄን ራእይ ይሄን የሆሊ ስፒሪት ቲቪን እደግፋለሁ የምትሉ በአጠቃላይ እኔ እጸልይላችኋለሁ ባርካችኋለሁ ውስጣችሁ በተቀመጠው እግዚአብሔር በሚረዳችሁ ነገር ላይ ሁሉ እንድትረዱ እጆቻችሁ እንዲዘረጋ ጠይቃለሁ ባለፈው በዲሲ ላይ በርካታ ሰዎች አብረውኝ ቆሙ ነበር እና ብዙዎች ስጦታ ሰጥቷል ዋሽንግተን ዲሲ ልዑል እግዚአብሔር ይባርካችሁ ላለሁኝ ካናዳ እግዚአብሔር ይባርካችሁ ሌላው ቃል የገባችሁ እና ደግሞ ለመስጠት ፈቃደኛ የሆናችሁ ቦታውን ገዝተናል ነገር ግን በተለያየ ምክንያት ያልሰጣችሁ መጽሐፍ ቅዱስ እንዲህ ብሎ ይናገራል ስለትን ለመሳል አንደበት አይፍጠን ነገር ግን ይሄንን ስለት ካደረከ ግን እንድትፈጽመው ትጋ ይላል መጽሐፍ ቅዱስ ይናገር ስለዚህ ቃል የገባችሁ ለሰው ሳይሆን ለእግዚአብሔር ቃል ስለገባችሁ ለእግዚአብሔር ቤት ቃል ስለገባችሁ እንድታደርጉት እጠይቃችኋለሁ
ሉል እግዚአብሔር ይባርካችሁ። በአብዛኛው አድርጋችሁታን ቃል ይገባችሁ ያላረጋችሁ ልታረጉት ጠይቃችኋለሁ። ሌላው ስጦታ ተሰጡና ብዙዎቻችሁ ነገር ግን ታማኝ ላልሆኑ ሰዎች እጅ ላይ ገንዘብ ሰጣላችሁ። በተደጋጋሚ ሰምቻለሁኝ የተለያየ ሰው ሰምቻለሁኝ ማለት ነው። አንዳንዶቹ ላጀርስ ይችላሉ። ስለዚህ በቀጥታ በመታየት ስክሪን ላይ ባለው ባንክ መላክ ትችላላችሁ በፍቅር። ስለዚህ ታማኝ ያልሆኑ ሰዎች ስላሉ እግዚአብሔርን የሚፈሩ የሚወዱ ሰዎች ካገኛችሁ በእጅ መላክ ትችላላችሁ። ከዛ ውጪ ስክሪን ላይ በሚገኘው መስጠት ትችላላችሁ። በተረፈ ሁላችሁንም እግዚአብሔር ይባርካችሁ። ስለዚህ አብረን እንድንሰራው ጠይቃችኋለሁኝ። እጅግ ሰፊ ነው። ቸርቻችን ላይ አንድ ጊዜ ከ200 ከ300 ሰው በላይ ይድናል። አሁን ባለፈው ደግሞ ጥምቀት ወይም ቅርብ ቀን ያጠመቅነው ቅዳሜ ዕለት ያጠመቅነው 206 ሰው አጥምቀናል። በእግዚአብሔር ምሕረት በእግዚአብሔር ቸርነት ባለፈው 317 ሰው አካባቢ አጥምቀናል። በጣም በርካታ ሰው ወደ ጌታ እየመጣ ነው ወደኛ ከእጅግ በጣም በርካታ የሆነ። ስለዚህ ልንቋቋመው አልቻለም። የህዝቡን ብዛት እየዳነ ነው። ሰዮ ይሄ ምስራጅ ነው። ነገር ግን ለዚህ የሚሆን ቦታ እግዚአብሔር ሰጥቶናል። ይህንን ቦታ በፍጥነት እንድንሰራው እጠይቃቸዋለሁኝ። እግዚአብሔር የተመሰገነ ይሁን። በተለይ አሁን ልንሰራ የምናስበው ሂሊንግ ስኩል ያለው ነው። ይህም ማለት በእብደት በድግምት በአስማት የታሰሩ ሰዎች የሚፈቱበት፣ ሌላ ደግሞ በሐሸሽ ስርዓት ያሉ ሰዎች ብቻ ተለይተው የሚጸለይበት፣ በድራግ በሱስ በመጠጥ ያሉ ወጣቶች ሁሉ የሚፈቱበት፣ ለእነሱ ለብቻቸው የሚጸለይበት ቦታ ያለው ለመስራት ዝግጅት ላይ ያለ ነው። እንደገና ደግሞ በተለይ አሁን በሀገራችን አንደርግራውንድ ነው እየሰራ ያለው። እነዚህ ሴት ለሴት ወንድ ለወንድ የሆኑ ጌ የሆኑ ሌዝቢያንስ የሆኑ በጣም በርካታ ሰዎች ተቸግረው ይመጣሉ። በርካታ ሰዎች ተጸልዩላቸዋል። አብዛኛው ተደፍረው ነው እዚህ ውስጥ የገቡት። አጋንንቱ ለቋቸው እየሄደ ከላያቸው ላይ ነፃ እየወጡ በርካታ ሰዎች አሉ። ቅርብ ጊዜም ፊታቸውን ሸፍነን ፈቃደኛ የሆኑትን ሰዎች ጸልየን እናቀርባቸዋለን እና እነዚህም ነፃ የሚወጡበት ነው። የተለያዩ ሰዎች በተለያየ ስርዓት ውስጥ ያሉ ሰዎች ሁሉ ነፃ የሚወጡበት ስለሆነ ባካችሁ እና የእግዚአብሔርን ቤት እንድንሰራ አብራችሁ እንድትቆሙ እለምናቸዋለሁ። ይሄ ደግሞ የእግዚአብሔርን ቤት ማንም ሰው አይረዳም፣ ነገር ግን የበረከት ተካፋይ እንድትሆኑ ነው ማለት ነው። ስጡ፣ ይሰጣቸዋል። የምትሰፍሩት መስፈሪያ ይሰፈርላቸዋል። የተጨቆነ፣ የተጠቀጠቀ፣ የተትረፈረፈ ብሎ ይናገራል። በሀብት እግዚአብሔርን አክብር፣ በበኩራት ሁሉ ብሎ ይናገራል። በሀብት እግዚአብሔርን አክብር፣ በበኩራት ሁሉ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ከሰጣችሁ ነገር ለእግዚአብሔር ቤት ዘርዘራለሁ የምትሉ ልዑል እግዚአብሔር ይባርካችሁ። ደግሜ እግዚአብሔር ይባርካችሁ ላለውኝ እጸልይላቸዋለሁኝ። እና ፓርትነር ለምትሆኑ በተለይ በአሜሪካ ላላችሁ በኢትዮጵያም ላላችሁ ስጦታ የሰጣችሁ እባካችሁ ስልካችሁን አብራችሁ በምታዩት በሆሊ ስፒሪት ቲቪ ላይ በምታዩት ዩቲዩብ ላይ በምታዩት ቴሌቪዥን ላይ በምታዩት ስማችሁን አስመዝግቡ። ስለዚህ በየሁለት ወሩ በወር ከ15 ቀን የፓርትነር ጸሎት አለ፣ እዛ ላይ እጸልይላችኋለሁ። በውጭ ሀገር ያላችሁ ደግሞ በዋትሳፕ በስልክ በቫይበር ስልካችሁን ካስቀመጣችሁ በአንድ ወር በወር ከ15 ቀን ከኔ ጋር በስልክ ቀጥታ መገናኘት ትችላላችሁ። ስለዚህ እጸልይላቸዋለሁኝ። በቀጥታ በስልክ ፓርትነር የሆኑ ከእኛ ጋር በዚህ ስራ የሚተባበሩ በአጠቃላይ አብረናችሁ እንሆናለን እና እጸልይላቸዋለሁ። አሁንም በአጠቃላይ እጸልይላቸዋለሁ። ሉል እግዚአብሔር እንዲባርካችሁ። ጻድቅ የሰራዊት ጌታ እግዚአብሔር አመሰግንሃለሁ፣ አከብርሃለሁ። በጌታ በኢየሱስ ስም ስለ እህቶቼ ስለ ወንድሞቼ አመሰግንሃለሁ። በኢየሱስ ስም የተባረኩ ይሁኑ። በዚህ ስጦታ የሚተባበሩ በትንሹ በብዙ የሚተባበሩ እግዚአብሔር አምላክ ሆይ በኢየሱስ ስም ባርካቸው። እድሜያቸው የተባረከ ይሁን፣ ቤታቸው የተባረከ ይሁን፣ ጤናቸው ይባረክ፣ ዘርዘራቸው የተባረከ ይሁን። በኢየሱስ ስም ይባርኩ። ያመማቸው በስቃይ ላይ ያሉ በኢየሱስ ስም ይፈወሱ። ከአንገት በላይ ያለ ህመም ያለ ማንኛውም ቦታ ላይ የተቀመጠ በሽታ በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም ተፈወሱ። በጌታ በኢየሱስ ስም ተፈወሱ። ጻድቅ እግዚአብሔር አምላክ ሆይ ጸልያለሁ። ከወገብ በላይ ያለባቸው ህመም ያለባቸው በኢየሱስ ክርስቶስ ስም ይፈወሱ። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ሴቶች እህቶች በማህፀናቸው ላይ በጡታቸው ላይ ያለ እጢ ካንሰር በኢየሱስ ስም የቀለጠ ይሁን። ስኳር፣ ደም ብዛት በጌታ በኢየሱስ ስም ካንሰር ይጥፋ። ስም ያለው የሌለው በሽታ ሁሉ በኢየሱስ ስም የተደመሰሰ ይሁን። እግራቸው ላይ የተቀመጠ ነርቭ ላይ የተቀመጠ በጀርባቸው ላይ የተቀመጠ ሁሉ በሽታ በኢየሱስ ስም ይነሳ። በክርስቶስ ኢየሱስ ስምና ስልጣን ተፈወሱ። በኢየሱስ ፈውሳችሁን ተቀበሉ። የእግዚአብሔር ቃል ሲናገር እንዲህ ነው የሚለው ፊልጵስዩስ 2:19 ላይ 4 ፊልጵስዩስ 4:19 ላይ
አምላኬም እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። ልዑል እግዚአብሔር ይባርካችሁ። በተለይ የነጋዴ ህብረት ያላችሁ ለዚህ ዘር መዝራት ፈልጋለሁ ምትሉ በኢየሱስ ስም የእናንተ ህብረት ልዑል እግዚአብሔር ይባርክ። ቤታችሁን ይባርክ። ዘርዘራችሁን ይባርክ። የተለያየ ቦታ ላይ ያላችሁ የጸሎት ህብረት ያላችሁ ተባብረን ከሀገር ውጭ ያላችሁ ተባብረን መርዳት እንፈልጋለን ምትሉ ጸሎት ህብረታችሁን እግዚአብሔር ይባርክ። እግዚአብሔር በመንፈሱ ይጎብኛችሁ እና በተለያየ በግሩፕ ሆናችሁ መርዳት የምትፈልጉ ሁሉ ልዑል እግዚአብሔር ይባርካችሁ። ቤተሰቦቻችሁን እናንተን ወክላችሁ ስጦታ መስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። ይህንን የምታዩትን እጅግ ሰፊ የሆነ ቦታ በስክሪን ላይ መመልከት ትችላላችሁ። በጣም እጅግ ትልቅ የሆነ ቦታ ነው እና አስፋልት ዳር ነው። ስለዚህ በጣም ለቅዱሳን አመቺ የሆነ ቦታ ስለሆነ ይህንን ቦታ ላይ ደግሞ አብረን ሰርተን ለምስጋና እንገናኛለን። ልዑል እግዚአብሔር ይባርካችሁ። በአጭር ጊዜ እንደምሰራው አምናለሁ። ምክንያቱም እጅግ ብዙ ብር የሚሆን ይህን እጅግ ሰፊ የሆነ ቦታ በእግዚአብሔር ምሕረትና ቸርነት ገዝተነዋል። ልዑል እግዚአብሔር ይባርካችሁ። እወዳችኋለሁ። ልጆቻችሁን ይባርክ። ቤታችሁን ይባርክ። በኢየሱስ ክርስቶስ ስም